መንግስታዊ ያልሆኑ ሰብአዊ ድርጅቶች ከዓላማቸው ውጭ አሸባሪ ነው ብለው መንግስት ለሰየመው አካል መሳሪያዎችና ሌሎችም ቁሳቁሶችን ሲያቀርቡ መገኘታቸውን የሰላም ሚኒስቴር አስተዋውቋል መድኃኒት መሳሪያ ና ሌሎችም ቁሳቁሶች በፍተሻ መያዛቸውን የተናገሩት የሰላም ሚኒስትሩ ሙፈሪያት ከሚል በትግራይ በአማራ ና በአፋር ክልል ስላለው የሰብዊ እርዳታ በሚመለከት መንግስት እየሰራው ስለሚገኘው ክንውን ለጋዜጠኞች መግለጫ በሰጡበት መድረክ ላይ ነው ይህንን የገለጹት ከዚህ ባለፈ መንግስታዊ ያልሆኑ ተቋማት ሰብዊ እርዳታው በትግራይ ክልል እንዳይዳረስ መንግስት ሂደቱን አስተጓጉሏል የሚል ውንጀላ ማቅረባቸው ተገቢ አይደለም ያሉት ሚኒስትሯ በአሁኑ ወቅት መንግስት በአካል በክልሏ ለመኖሩን ተከትሎ ተቋማቱ ስለሚያነሱት ቅሬታ ተጠያቂ አይደለንም ሲሉም ምላሽ ሰጥተዋል ከዚህ ባለፈም በክልሉ የሰብዊ እርዳታን ከአጓጓዙ ተሽከርካሪዎች መካከል 72 በመቶ የሚሆኑት ከትግራይ ክልል ያልተመለሱ መሆኑን የሰላም ሚኒስቴር ያስታወቀ ሲሆን ተሽከርካሪዎቹ ከ3 እስከ 5 ቀናት ባለው ጊዜ ውስጥ እርዳታውን አራግፈው መመለስ እንደሚኖርባቸውም ተጠቁሟል በኢትዮጵያ በአሁኑ ወቅት እየተስተዋለ ያለውን የኑሮ ውድነት ለማስተካከል የአጭር ጊዜ መቆጣጠሪያ መመሪያዎችንና ደንቦችን ከማውጣትን ባሻገር የረጅም ጊዜ መፍትዎችን ሊያመጡ የሚችሉ አዋጆችን ማዘጋጀት እንደሚገባ ተገልጿል ዘላቂ መፍትሄው በባህላዊ ና በዘመናዊ ዘዴ በግብርና ስራ ለተሰማሩ አርሶ አደሮች ሁሉን አቀፍ ድጋፍ ከማድረግ ባሻገር አርሶ አደሮች ያመረቱትን ምርት በቀጥታ ለተጠቃሚው የሚያደርሱበት ስርዓት መዘርጋት አስፈላጊ እንደሆነም ሰምተናል ይህ የተባለው አልፋ ዩኒቨርሲቲ ኮሌጅ እና የኢኮኖሚ ልማት ስስር በሚል ለ13ኛ ጊዜ ባዘጋጀው አመታዊ የምርምር ጉባኤ ላይ ሲሆን አሁን የተከሰተውን ሰው ሰራሽ የኑሮ ውድነት ለአጭር ጊዜ ለማስተካከል መንግስት የፍጆታ እቃዎች ላይ በትክክለኛ አስፈጻሚዎች ጥብቅ ቁጥጥር በማድረግ መፍትሄ ማምጣት እንደሚቻልም ተመልክቷል ከረጅም ጊዜ አኳያ የኑሮ ውድነቱን በዘላቂነት ለመፍታት ደግሞ የተለያዩ የትምህርት ተቋማት አማካኝነት የሀገር ኢኮኖሚን ሊያሻሽሉ የሚችሉ የጥናት ውጤቶችን በግብአትነት መጠቀም የሀገራችንን ኢኮኖሚ ማሳደግ እንደሚቻልም ተጠቁሟል በተጨማሪም ግብርናውን በማዘመን ለምግብነት የሚውሉ ከውጭ የሚገቡ ምርቶችን በሀገር ውስጥ ሙሉ ለሙሉ በመተካት የሀገራችንን የውጭ ምንዛሬ መቀነስ ከማስቻሉን ባሻገር በባህላዊም ሆነ በዘመናዊ የግብርና ስራ የተሰማሩ አርሶአደሮችን ይበልጥ ተጠቃሚ ያደርጋቸዋልም ተብሏል ዜናው የሪፖርተራችን የፍሳ ደሳ ላይ ነው በኢትዮጵያ በተጠናቀቀ 2013 በጀት ዓመት ከ2800 በላይ የሳይበር ጥቃቶች መሞከራቸው ተሰምቷል ይህ ተግባር ከባለፈው ዓመት ተመሳሳይ ወቅት ጋር ሲመሳከር የጥቃት ሙከራው በጥፍ መጨመሩን እንደሚያሳይ በማኅበራዊ ትስስር ገጹ ያስታወቀው የኢንፎርሜሽን መረብ ደህንነት ኤጀንሲ 7500 ለሚሆኑት የማጥቃት ሙከራዎች ምላሽ መስጠት መቻሉንና ለቀሪዎቹም አስፈላጊውን እልባት እየሰጠ መሆኑን ተናግሯል ለ2013 በጀት ዓመት የሳይበር ጥቃት መጨመር የተቋማት አሰራር ከዚህ ቀደም ከነበረው የሞተ አተገባበር ወደ ኦንላይን አማራጭ በስፋት መምጣት መጀመሩ ዋናው ምክንያት ነው ያለው ኤጀንሲው የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት የፈጠረው የሳይበር ጫና በተቋማት ዘንድ ያለው የሳይበር ደህንነት ንቃተ ክፍተት ሌሎች መንሲዎች መሆናቸውንም አመልክቷል የፋይናንስ የህክምና ሚዲያ ና የትምህርት ተቋማትን ጨምሮ ሌሎች በሀገሪቱ ያሉ ወሳኝ መሰረተ ልማቶች የጥቃት ኢላማ እንደነበሩ እያወሳው ኤጀንሲው የሳይበር ጥቃት ሙከራዎቹ ቢደርሱ ኖሮ በተቋማትና በሀገር ደረጃ ሊነገሩሰ የሚችሉት የኢኮኖሚ የፖለቲካ የዲፕሎማሲ ና ልቦና ጫና ከፍተኛ የሆን ነበር ብሏል በመሆኑም በኢትዮጵያ የሚገኙ የመንግስቱም ሆነ የግል ተቋማት ራሳቸውን ከመሰል የሳይበር ጥቃቶች ለመጠበቅ የሳይበር ጥቃትን መከላከል የሚያስችል የአሰራር ስርዓት መዘርጋት በዘርፎ የሰለጠነ የሰይል ማፍራት ብቁ ማድረግ እንዲሁም ደግሞ ተገቢ ና አስፈላጊ የሆኑ የሳይበር ደህንነት ቴክኖሎጂዎችን መታጠቅ አለባቸው ሲል ኤጀንሲው መክሯል ከኢቤኤስ አዲስ ነገር የማለዳ መረጃዎቻችን እንደቀጠሉ ናቸው ሆራይዘን አዲስ ጎማ ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር ሶስተኛውን የአፍሪካ የካይዘን ሽልማት ማግኘቱን አስታውቋል ድርጅቱ ለኢቤስ አዲስ ነገር በላከው መግለጫ ከ250 በላይ ሰራተኛ ያላቸው አምራች ድርጅቶች በሚል ዘርፍ ተወዳድሮ በአህጉር ደረጃ እጅግ የላቀ በሚል አንደኛ ደረጃን ይዞ ማጠናቀቅ ችሏል በካይዘን ትግበራ የመጣውን የምርት ጥራትና በአጠቃላይ ካይዘንን እንደ ስርዓተ ስራ ላይ በመዋል ሽልማቱን እንዳገኘ ያስተዋወቀው ድርጅቱ ሽልማቱ ታንዛኒያ በተካሄደው አመታዊው የካይዘን ስብሰባ ላይ የተገኘ መሆኑንም አመልክቷል የአፍሪካ የካይዘን ሽልማት የሚሰጠው ስርዓቱን በመጠቀም ጥራትና ምርታም ለማሻሻል ለሰሩና በዚህም የተሻለ ውጤት ላመጡ ድርጅቶች ሲሆን ተሞክሯቸውንም ለሌሎች እንዲያካፍሉ ይደረጋል ነው የተባለው የአርቲስት አለማየው ሸተ ቀብር ስነ ስርዓት በዛሬ ለት እንደሚፈጸም ተነግሯል ከኢትዮጵያ ብሔራዊ ቲያትር ማህበራዊ ትስስር ገጽ ያገኘ ነው መረጃ እንደሚያመለክተው የአርቲስቱ ቀብር ዛሬ ጳግሜ 2 ቀን 2013 ዓ ም በመን ቅድስት ስላሴ ካቴድራል ከቀኑ 9 ሰዓት የሚፈጸም ሲሆን በቅድሚያ ግን በመስቀል አደባባይ የሽኝት ፕሮግራም ይደረግለታል ተብሏል የአርቲስቱን አስክሬን በክብር ለማሳረፍ የተቋቋመውን ኮሚቴ ጠቅሶ ቲያትር ቤቱ እንዳለው ዛሬ ከረፋዶ 5 ሰዓት ጀምሮ የሽኝት መርሃ ግብሩ የሚካሄድ ሲሆን ልክ በ9 ሰዓት ተጠናቆ ቀብሩ ይፈጸማል ተብሎ ይጠበቃል በ በ955 ዓ ም በፖሊስ ሰራዊት ኦርኬስትራ ውስጥ የሙዚቃ ህይወቱን የጀምሮ አንጋፎ ሙዚቀኛ ለማየውሸቴ ናሴ 27 ቀን 2013 ባደረበት የልብ ምክንያት በ8 ዓመቱ በድንገት ከዚህ ዓለም በሞት መለየቱ ይታወሳል ከዚሁ ጋር በተያዘም ድምፃዊው ሸቴን ጨምሮ 110 ወጣትና አንጋፋ ድምፃውያን የተሳተፉበት ስለ ኢትዮጵያ የተባለው የሙዚቃ ልበም የፊታችን ሐሙስ ጳግሜ አራት እንደሚወጣም ተሰምቷል